በአዲሱ የደቡብ ኢትዮጵያ ክልል በጋሞ ዞን አርባ ምንጭ ዙሪያ ወረዳ ዛይሴ ምርጫ ክልል ውስጥ ከ2013 ዓመተ ምህረት ጀምሮ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባል እንደነበሩ የተገለጹት አቶ ጋሻው ላጼም በመንግስት የጸጥታ ኃይሎች እንደተገደሉም የፓርቲው የድርጅት ጉዳዮች ኃላፊ አቶ ዋሲሁን ተስፋዬ ለአሜሪካ ድምፅ በስልክ ተናግሯል። ለአባሉ ግድያ መነሻ የሆነው ድርጊት በግለሰቦች መሀል የተነሳውና ወደ ግጭት የተለወጠ አለመግባባት እንደሆነም አቶ ዋሲሁን ገልጿል። በወንጀል የተጠረጠረ ግለሰብ እንኳን ቢሆን የመንግስት የጸጥታ ኃይሎች ግጭቱን አስቆመው በህግ ፊት ማቅረብ ሲገባቸው የፓርቲ አባላቸውን በአሰቃቂ ድብደባም ለእልፈት እንዳበቋቸውና በቁጥራቸው 28 የሚደርሱ ሌሎች የፓርቲ አባላትንም እንዳሰሯቸው አስረድቷል። አንድ አባላችን ቅዳሜ 10 ሰዓት አካባቢ ቤቱ ላይ ቁጭ ብሎ ከጎረቤት ጋር በነበረ ጸብ ጎረቤት ውስጥ ያሉ ሰዎች ፖሊስ ደውለው ይጠራሉ። ለፖሊሶች ቤት ውስጥ መጥተው የተፈጠረውን ጸብ ከማርገብ ይልቅ የቀበሌ ጽህፈት ቤት ውስጥ ወስደው እዛ ላይ በጣም ረጅም ሰዓት የፈጀ ድብደባ ያደርጋሉ። ካዳከሙት በኋላ ከዛ ወደ አርባ ምንጭ ዙሪያ ወረዳ ፖሊስ ጣቢያ በመውሰድ እዛም ተጨማሪ ካሉ ፖሊሶች ጋር ጭምር እየደበደቡት እያለ እዛው ፖሊስ ጣቢያ ውስጥ ይሞታል። የአርባ ምንጭ ዙሪያ ወረዳ ፖሊስ አዛዥ ኮማንደር ክበበው አዳል በበኩላቸው የነፍስ ግድያ ወንጀል እንደተፈጸመ አምነው በአድራጎቱ የተጠረጠሩ ሰዎች በቁጥጥር ስር እንደዋሉ ለአሜሪካ ድምፅ አስታውቀዋል። በጥርጣሬ ነው ፖሊስ ያው ገለዋል የምለው በጥርጣሬ ያደረበትን እስካሁን በነፍስ ግድያ 8 ሰው ተይዟል። ሌሎችም ካሉ እያስገባ ያለበት ሂደት አለ። ያው በማስረጃን ተገን በማድረግ ነው ከፖሊስም ታጣቂም የነገሩ መነሻ የጸቡ መነሻ የሆኑ ሰዎችም እነዚህ በተመሳሳይ የገቡ ሰዎች ናቸው። የተጠረጠረን መግደልና ማሰር የአካባቢው መንግስት ለሰብአዊ ክብርና ለዲሞክራሲያዊ ስርዓት መጎልበት ያለውን ግደለሽነት የሚያመላክት ነው ያሉት የኢዜማ የድርጅት ጉዳዮች ኃላፊ አቶ ዋሲሁን በአሰቃቂ ድብደባ በተገደለው የአባላቸው የጋሻ ላጼ ሞት ፓርቲያቸው ጥልቅ ሐዘን እንደተሰማው ገልጿል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም